አንቺ ሻሻ ምን እኮ ቀልብ የለኝ አና ተሸጣ ታዲያ ጥንትስ የታወቀ አይደል እንዴ አንቺ ደግሞ መንገር ከሰጡሽ ለም ብዬ ሄዳለሁ ቃላል እነዚህ እኮ ነው የለሽም አይደል እንዴ ዋሻው እንዴ አይደለም እንዴ ወጀ ዋሻው እንዴ አፊ አይደለም እንዴ ወጀ ዋሻን ዛሬ አድዋ ድል መሆኑን ረስቸው እኮ የሆነስ እንደሆን አንቺ አርበኛ ነሽ አርበኛስ አይደለሁም ነው ወይስ አሁን ስንጨፍር ፎከራ ማረሽ ፎከራው ማቀተኝም ግን ምን መሰለሽ ያሳሰበኝ የስራው ጉዳይ ነው የዚህ ቤት ነገር እኮ መጨበጫ የለውም ዛሬ አድዋ ድል ነው ድግስ አለ ተዘጋጁ ተባለ እንዴ ወይ ቆይ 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 ግን አንቺ በአድዋ ድል ቀን ስራ እንደሌላት ታውቂ አውቃለሁ እንጂ እነትዬስ መቼ ስራ ይሄዳሉ ጥሩ ያንቺና እኔ ስራ አይደለም ነው አንቺ ነገርሽ ወዴት ወዴት ነው ቀን መቁጠሪያው በዓል ብሎታል እኛም ማረፍ አለብና በአድዋ ድል ቀን እንዴት ስራ እንሰራለን ታዲያ የቤቱን ስራ ማን ሊሰራው ነው እኔና አንቺ ነና ግን በዛሬው ቀን ንክች አላደርጋት አሁን እኮ እየተነሱ ነው ቁርስ ሊበሉ ተናገርኩ እኮ ዛሬ አድዋ ድል ነው ስራ ይል እና ታዲያ ምን ይብሉ ስለ አድዋ ድል ሲያወሩ ያሉ ሄጂጂ በዝርዝር ብር ሀብታም የተባለ ኢትዮጵያ እኔ ናየሁ ልታስደግመኝ ነው ቆጠራው የቢያት በል እቺን የሚያጣ ስንት ሰው አለ እሱ ሱነት ታዲያስ በዚህ አቤት በዚህ ሰዓት አጽናኛ ያስፈልገኝም አታጽናናኝ አስፈልግ ታሲ ብር ግን ያስፈልገኛል እሱማ ሁሉም ሰው ያስፈልገዋል ሁሉም ሰው ስትል እኔም አባቢም የእናንተ እንኳን ሁሉ ጊዜ ስለሆነ አፍቅሮተ ነው አይ ነው ምንለው እኔ ግን ለየት ለየት ያለ ብር አፈላለግ እንዴት ነው እና አሜን ትምርት ቤት ዛሬ በትምርት ቤታቸው አድዋ የሚከበርበት ቦታ ሄዳል እዛ ድረስ አድዋ ድረስ በግድ ተዝምላ አትቀበታተም እዛ አይደለም እዚህ ነው አዲስ አበባ ውስጥ የአድዋ ድል መሪ ሚኒሊክ አደባባይ እሱ ይሁን ጥሩ ነው ሀገራቸውን እንዲወዱ እንዲፈልጉ የኔነት ስሜት እንዲሰማ በዛብ እንዴ እኔ አሁን ጥቅሙን አገልግሎቱን የሚያሳድረውን በጎ ተጽዕኖ አልጠየቅኩም ብር ሙላልኝ ነው ይሞላል እንዴ ስንት ብር ነው እንደሞላል የምትፈልገው ወንድሜ አይቤ እንደውኩ 150 ብር ታዲያ ለጉዞ ነው ትለኛል ዮሪ ሳባል ልከፍልላት ነው አትለኝ አንተ ቆርቆሮ ባንተ ግዜ ተማራሽ መሰለ እንዴ አሁን ሰጠኛላ ሰጠኝ በቃ ሰጠኛላ ምን ጭራሽ ማስፈራራት እኔን በዛባን ናመጣኛ ናመጣኝ እሱ ነው ይቀር ምን መጣ ደራሴ ተመጣ የተመጣ ሰው እኮ ናት በቃ የተመጣ የተቀጠቀጥክ ቀለል አድርገህ 150 ብር ሙላልኝ ዋ ባባሊ መሙላት ራሱ የሚያለ አይቀልም እሺ አንተ ታከስ እንዴ ድንች ትልሽ ናዝም ብለና እሺ ና ይሄን ወንበር ያዝ አንዱን ብቻ ያዘው እንዴ ምንድነው ናዝም ብለ ተከተለኝ አልኩኮ ወይ ነው ምን ይለው ና ና ተከተለኝ ና ና ና እዚህ ጋር አስቀምጥ እዚህ ጋር አስቀምጥ ወንበር ጅብል ተሆነ ማቤት እኔ በተሸከምኩት አንቺ ልትቀመጪ ወይ ግን አንተ ልጅ ምን ይሻላል እንዴም ይሻለኝን ማየው ያደረኩ ነው አሁን በዛሬ ቀን ስፖርት ይሰራል እና ታዲያ ምንድነው የሚሰራው ነው እንደ አንቺ ማጀት ገብቼ ልወጡ አይ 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 ስማ ሞያ ይፈልጋል ይልቅ አሁን ይሄ ሱክ ሱክ ነው ሱክ ሱክ አንቺ ሴትዮ አሁን ገና በእንጀራ የመጣሽ አይሻልም ባነባብሩ አቁም ብያለሁ አቁም ቆይ ዛሬ ምን ስለሆነ ነው ትሬኒንግን ማቆመው አሃ ዛሬ እኮ አድዋ ነው የምንስ ቢሆን ታዲያ እኔ ምን ተለየ አባቶቻችን ጥላትን ድባቅ የመቱበትን ቀን ምን ተደይ ወይ ምን ይሆን ነው የምትይው አንቺ ሴትዮ አባቶቻችን ጥላትን ድባቅ ለመምታት እኮ ሌት ተቀን ሳይሉ ተዋግተው ነው እኮ ታዲያ እኔስ ምን አልኩ እኔም እኮ ጥላትን ድባቅ ለመምታት ነው ሌት ተቀን ሳልል የምሮጠው ማን ነው ጥላት እባክህ ድህነት ነው አባቱ አንተ እውነት ብርቱ
ጠላት ነው ያለብ ያለብህ አት ያለብን በይ ምን እቺ አቢ ያሽኝ ነገር ደጋግሜ አሰብኩት አሰብኩት አንሰላሰል ማሰብሽ አይደለም ዋናው ነገር መጨረሻ ላይ በምን ወሰንሽ አይደለ እኛ ማረፈልብን እነሱ አንዴ ያድዋ ድልቀት ሌላ ጊዜ ደግሞ የብሔር ብሔረሰቦች ድልቀት ቆይ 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 የብሔር ብሔረሰቦች የድል ቀን ተብሎ ስራ የሌለበት ቀን አለ እንዴ? እኔ ምን አቀላለሁ? የሰራተኞች ድል ቀን ደግሞ ሌላ በግልም አለ። እነሱ ይሄን ሁሉ ቀን ሲያርፉ እኔና አንቺ ግን አቢ እኔና አንቺ ግን 365 ቀን ስራ ላይ ነን። አበቃ እሺ አመጣለን ወር ዛሬ እናርፋለን። እድሜ ላድዋ ይመችሻሽዬ። በቃ ፊልም ስናይ እንላለን። ይገርም እሱማ ለአንቺ ስራሽ እኮ ነው። አቢ ፊልም ስታይ ድንገት ካዩሽ ስራ ላይ ናት ብለው ስራ እየመረጣችሁ ነው እንደማሰሩት ቢሉን ምን እንመልሳለን? ስለዚህ ዛሬ ከሁሉም ታርፊያለሽ። ከፊልም እሱ እኮ በረፍት ቀን የሚታይ መዝናኛ ነው። እሱ ለሌሎች ነው። አንቺ ግን ፊልምን እንደ ስራ ስላስለመድሽ የስራ ምርጫ ይመስልብሽ። አንቺ ይሄ ማሰቢያሽ አይሰራም እንዴ? አረ ማሰቢያሽ ይፈጥራል እንዴ? እንዴት ነው ነገሩ እናንተ? የአድዋ ጦርነት የተካሄደበት ቀን ስለሆነ ጦርነት አላችሁ እንዴ? መሸጣችሁ ተሞክረኛ አፈር ከድሜ ነው የሚያስበላት። ተይ እባክሽ ቀድመሻት ጎርሪ። ዱሮ ጣሊያንም እንዲህ ጎረራ ነበር የመጣችሁ አሉ። እንዴት ብላ አበሻን አፈር አስበላለሁ ብላ መጣ? ምን ዋጋ አለው? ራሷ አፈር ድሜ የበላችሁ። ዛሬ ቁርስ ዝም ብሎ መታየት ነው እንዴ? እኔ ምን አውቃለሁ? እረፍ። ምን አውቃለሁ? ታዲያ እኔ ነኝ የማውቀው? አሳሉ ምንድነው? ቁርስ ብሎ ብለሽ አይደለም እንዴ ጠራሽ? ዘርሽ ደግሞ እና አነሻሽ ስለዘገዩ ነኝ ትቆጣኛል? ቁጣ? ምን ተቆጣ ወይ? አረ አባወራው እማወራዋን ተቆጣት ተብዬ በሰው ልታስፈርጅብኝ ነው እንደዚህ የምትዩ? አይ አባቤ ዛሬ ያዷ አይደል ቀን አይደል? ማሚም እኮ እንደማንኛውም ሀበሻ ደማው ሞቅ ብሎ ነው። ይሞቃ የሞቀ እንደሆነስ እና በኔ ላይ ነው እንደሚሞቀው? እኔ እኮ ዘሩ ሞላ ኃይል እንጂ ጣሊያን አይደለሁም። አቢ አገር ቁርስ ነው ተደረሰው። ቁርስ እኮ ይሰራልኝ። ይኸውልሽ በቃ ቁርስ አልተሰራም እንዴ? ለመሆኑ ምን ማለት ነው ቁርስ አልተሰራም ማለት? ዘርሽ አንዴ እኔ ላናግራት። ያው አዛልዬ አናግራት ያጥውልሽ እንዴ? አላስችል ብለው የቁርስ ጉዳይ ሆኖብኝ አናግራት ወጣች። አቢ ለምንድን ነው ቁርስ አልሰራችሁ? ዛሬ እኮ ያድዋ ድል ቀን ነው። አባቶቻችን ልክ እንደ አሜሪካ ፊልም ፋይት አድርጉ ተከሻክቶ ጣሊያንን ያሸነፉበት ቀን ነው። አቤት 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 አወራር። አንቺ ነበርሽበት እንዴ? ምን ፊልም ውስጥ? ፊልም አይደለም አድዋ ጦርነት ውስጥ። ባልኖርበትም አባቴ ይነግረኛል። እሺ እሱ ጥሩ። ከቁርስ ጋር ተደምነ ያገናኘዋል። ዛሬ ስራ ይሰራም፣ መስሪያ ቤት ሁሉ ዝግ። እናንተም በመስሪያ ቤታችሁ፣ እኛም በዚህ በስራ ቦታችን ስራ ይሰራም ዝግ። እንዴም ጀመራችሁ? አዎ ጋሽ፣ አሰራራችን እናሳድገው ብለን ነው። አቢ እኔ እንዲህ አይነት ቀልድ ደስ አይለኝም። እውነት ወትን ነውቲ፣ እኔም በስራ ላይ ቀልድ አልቀልድም። ሂጂ በቃ ሻውን ሻሽን ጥሪልኝ። ወይ አይድከሙ፣ በጋራ ተወያይተን ያጸድቀም። ምኑን? ባድዋ ድል ቀን ስራ እንደማንሰራ ነው። አሁን ምን ያስቀለ ነው የምስቀው? ልሳቅ እንጂ ያዛሉ፣ ልሳቅ እንጂ። አቢ ቁርስ አልሰራም ስላለች ታዲያ ላልቅስ እንዴ? ኧረ ልሳቅ። ማሚ ግን እኮ አቢ ትክክል ናት። ዌርስቴ ደግሞ አሁን በምንድን ነው ልክ የምትሆነው? ያው እንደዚህ አይነት በዓላት ስራ የማይሰራባቸውና ካላንደር ዝግ ካደረጋቸው
ያው ለሁሉም ነው ምን ያለበት ካላንደር እኮ ስራ የለም በዓል ነው ሲል መስሪያ ቤት ዝግ ነው ማለት ነው እንጂ ሆድም ዝግ ነው አላለም ወይ ደግሞ ቀድሞ ቢነግሩንና ብንዘጋጅበት ጥሩ ነው ምንም ሳይናገሩ አሁን ተናግረው ጾማችንን ሊያሰሩ ነው እኮ እኔ ሆድን ሳይሆን የስራው መዘጋቱ እነሱንም ይመለከታል ያለው አባቶቻችን ጫማ ስላልነበራቸው በባዶ እግራቸው እንደገና ደግሞ የረባ ስንቅ ስላልነበራቸው በባዶ ሆዳቸው ከጣሊያን ጋር ተዋክተው ድል እንዳደረጉ እኮ ታሪክ ይነግረናል ልክ ነው ይነግረናል እና ታዲያ እናማ ዛሬ በባዶ ሆዳችን እናስባቸው ወርዛ ወርጂ ግሽ በረፍት ቀነስ ደንግጠኛል አንቺን ብሎ አራፊ ቆይ እንዲህ ግርሽን ዝርግት ብለሽ ፀሐይ የምትሞቂው አጥንትሽ እንዲጠነክር ነው አጥንቴም ጉልጥንቴም አስተሳሰቤም እንዲጠነክር አይሻሽ በኋላ እንዲጠነክር ብለሽ ዋ እንደጠማው መሬት ተፈረካክሶ እንዳይቀርልሽ አታስብ የማን እንደተፈረካከሰ ይፈረካከሳል አደ ይልቅ እሺ እረፍት እንዴት አባት ብጠማኝ አንቺ ታውጪ ዝም ብለሽ ኮዚ ላይ ታውጫለሽ ስለምን እረፍት ነው የምትሆን ስንት አይነት እረፍት አለ የስራ የሐኪም ደሞ ዋናው ግልግሉ የሞት እረፍት አለ እኔ ሞት ነው ታየውትና ነው ገና ኑሪ ያልጠገብኩል ስለሞት ታወራብኛል እንዴ አንቺ ኮላሽ ብልሽ ገና ቦርቅ ያልጠገብኩ ጻኔ እንዴ አይደል አውና ገና ምን አየውና ይልቅስ ማይ ዛሬ ገና እረፍት በግላጭ አገኘውት ምን ነው ስራ አለቀ እንዴ የዚህ ቤት ስራ አልቃል እንዴ ኦ እኔ አልኩት ያድዋ ድል በዓል ስለሆነ እረፍት ላይ ነኝ ነው ይብይ አሁን የጨነቀኝ እንዴት እንደሚመሽልኝ አንቺ አይደላሽ ነሽ ልጅ እኔ ስንት ነገር ወጥሮኛል ራሴ አንተ ኢትዮጵያ አይደለህም እንዴ ነኝ እንጂ እና ደሉ የውላችንም አይደለም ወይ አዎ ነው እና አታርፍ እንደኔ ዘና አትልም በቃ በቃ ሻሽ ለዛሬ ይሄን ያልከሰማሽ በቂ ነው እሺ ለሌላ ጊዜ ካንቺ ልምዶ ስጄ ዘና ፈታ ብጥን እላለሁ ወጥያ አንድ ቀን አርፈሽ ወኪያ ያልሽ አመት ብታፊማ አንቺን ምን አዋራው በድክሽ ነው ወኪያ አሜን አንቺ አሜን ምን ሆነሽ ነው የምታለቅሽው ሽበሩን ከበጁ እንዴ አጣጥቅ እንዴ አይውልሽ አንቺ እኔ ሰብረዋለሁ ሽበሩ ግልቁ አባቢ ይገልሃል እሺ ለምን ነው የምታለቅሽው ልጄ ምን ሆነች? ይሄው በር ዘግታ እያረከሰቻት ነው። ምን ሆነ? ተነገርቶ ጧት ማክ ብሩንም አልሰጣት መስሏት። ውይ ይበቃል። እንደው ምን ይሻልሃል? ያንተ አንሷውን እቺን የምታክል ጻል ልጅ በየቀኑ እየሰጠ ብር አስለመድካት። የራሷ ሮባት ሰራች አክሮባት አሉ። አሁን እኔ ለሷ በቀን በቀን ብር መስጣት? እንዴ እንኳን በቀን በቀን ልሰጣት የዛሬውን ጭንቅ መጥቶ ነውብኝ። ታዲያ ምን ብር ነው የምታወራው? ያልተነካሉ ማሚ ያድዋ ድል በዓልን ሊያከብሩ ገንዘብ አዋጡ ተብለናል ነው የምትለው። ታዲያ መስጠት ነው ለምን ታስለቅሳት አለ? እንትስ ስትለኝ መስጠት ነው ስትል አንተ ልክ ስትጠይቅ መሸጥ አድርገን መስጠት እኮ ነው ይመስል። እድማኪ እኔ አልቅሼ እንዳገኘው እሷም አልቅሳ ነው ማግኘት ያለባት። ኑሮዬን መቅመስ አለባት። እንዴት ነው እንደኛ? ና ምን ነው? አረ ቆቆ ያዛሉ አንተ የፈለገ ቢሆን በዛሬው ቀን እንዲህ አይነት ፊት ይዛ ተመጣጣ። ጋሽ ደሞ አሁን ፊቴ ሆነ። ምን ሆነ ይላል እንዴ? ከዚህ በላይ ምን ታረጋው? ጥለዋል። እንደውም ሲያንሰይ ነው። አንስ ጀቡ ፈጠፈጠውስ? ፈጠፈጠዋ ምን ይላል ይሄ? ቆይ ቆይ አንተ ምን እንዲህ አረገ? የጣሊያን ዝርያ አለብህ እንዴ? አረ ጋሽ ሳልፍ ማይነካከ እና ምን ሆነ ነው? እነዚህ ነሻሽ ናችሁ? ወይና ተጣልታችሁ ነው እንዴ? መጣላትስ አልተጣላን ግን አይቀርም። መጀመሪያ ላሳውቃችሁ ብዬ ነው። አዛልዬ እዚህ ቤት እኛ ሳናቅ ብዙ የተጀመሩ አዳዲስ አሰራሮች አዳዲስ ነገሮች መጥተዋል ማለት ነው። ቆይ አንተ አሁን ለኛ ካሳወቅክ በኋላ ሄደህ ልትጣላቸው ነው ማለት ነው? ምን አስጋሽ እንዴ ስሮጥ ስሮጡ የደክሞኝ መጥቼ ቁርስ ብላቸው አሁን እረፍት ላይ ነን አሉኝ። ውይ ለሱ ነው እንዴ? እሱንማ እኛንም ብለውናል። እንዴ ቁርስ አልሰጧችሁም? አዎ ተከልክለናል። አይገርም። በዚያ የያዛቸው ምሳም ይደግሙናል። ውይ አራራትም ማግኘታችንን እንጃ። ታዲያስ ዛሬ እዚህ ቤት ምግብም ይባል ነገር አይኖርም።
እና በቃ በቃ ዝም ብላችሁ ቁጭ ብላችሁ እና ታዲያ እንጩ የምን መጮ ነው አንድ ላይ ሰው ብለን አው እንጩ ልትረን ነው አይደል አረ የምን መጮ ልክ እናስገባችሁ ደላላው ነው እሱማ ስሙ ነው እነሱ ግን በተግባር ነው እንጂ እሺ ከታርጎ ልክ ማስገባት ልክ አስገባቸው እንዴው ምን ይሻላል በእናታችሁ አሁን ምን ይሻለኛል ወደ ምን ልበት አሜንዬ በቃ ይዞሽ እሺ እሷማ ምን ታርክ ልጅ አይደለች አጓጉቷት እኮ ነው አንተ ደግሞ ይበለጥ አታጨናንቃት አሚታ ተቦተሱ አሚታ ይኸው እና አይ በቃ እንዴ እኔ ቁጭ ብዬ እሷ ጋር ተውልሰው አሃና ማገዛ ማለሽ ማገዝማ አላገዝም ሁላችንም ጦናችንን እንዋል እንጂ እርሷ እንዴት ገብቶ ይሰራሉ ትዬ እልሻሽ እኔ ቆንጆ እናንተ ችግር የለውም እረፍታችሁ ነው እረፉ መላው ቤተሰብ ግን ጾም መዋል የለበትም እና እርሷ ገብቶ ሰርቶ ሊያረሙን ታዲያም ችግር አለ ምን አለ እንኳን ዛሬ እረፍታችሁ ሆኖ ሌላ ጊዜስ ቢሆን ሰራ የለም እንዴ ምን አለ ኧረ በጭራሽ ያለውን ምን ትዬ እንዴ እና ኧረ ልፈልግ መስራት አማርሽ አይ ኧረ በቃ አምጡት ምን ነው ሻሽ የራፍቱ ደስ እንደሚል እርሱ እየሰሩኛልና አርፍ እንዴት አይነት የተቀጃበረና የተገላበጠ ነገር ነው ያሰብለናል እንዴ ምን ነው ድግሞ አንቺ ብሎሽ አትዬ ይሄ ውስጥ ጉዳያችን ነው ሻሽ ምንድነው እንደዛ ተነጋግረን ከወሰንን በኋላ ረወዳ እናትየ ገብተው ሲሰሩ ያዩ ዝም ልልነው አትገረሚያብኝ አንቺም ብትሆኚ ኳስችልሽም ነበር አይ እትዬ እኔ ከወሰንኩ ወሰንኩ ነው ወለም ዘለም ሄድ መለስ አላውቅ እንግዲያው እኔም ሻሸ ወለም ዘለም ማላቀም ወስኛለሁ ካንቺ ጋርማ እንዲህ በቀላሉ አንላቀቅም የጀመርነው እንትግል ዳርሳና ድረስ ተወጫለሽ አይ ምን ልትቀጪኝ ነው በቃ አንድ ቀን የራሴን ፋንታ አንድ ቀን ደግሞ ያንቺን ፋንታ ጨምሬ ሁለት ቀን አርፋለሁ ይሄንን ያለው ካላንደሩ ነው አይደለም አይደለም እትዬ የሰራተኛ መተዳደሪያ አይደለም አረይ በቃል ባክስ ጭቆይ እሷ ራሷ ትናገር ምን ነው የምትናገረው እ ምንድነው የሚለው ይሄ አሜን ያድዋ ድል በዓል የሚከበረበት ቦታ ትሄዳላችሁ ተብሎ ለምንድን ነው የቀረው ከቤት ተከልክለው ነው እነማን ናቸው የተከለከሉት የተከለከሉ ልጆች ናቸው አባቢ ቆይ ምን አለ እንዲግልግል እኮ ነው እ የተወሰኑ ወላጆች ልጆቻቸው አድዋ ድል የሚከበርበት ቦታ መሄድ አልፈለጉም በቃ ለምን ልጅቷን ተቆሰቁስብኛል እኮ ለምንድን ነው የሚከለከሉት ድሉና ታሪኩ የሁላችንም አይደለም እንዴ እሱን አንተና አመታስበው እንዴ ሌላው እኮ እያንዳንዱን ነገር በብሄር ከፋፍሎታል በእውነት ይሄ በጣም ያሳፍራል በጣም ሼም ነው እንጂ አባቶቻችን በጋራ ህይወታቸውን ሰውተው ተዋግተው ያመጡትን ድል በአንድ ልብ ማክበር ያቅተናል ቋዛሉ ታዲያ ምን ይሻለናል ቋና ለይደ እና ልጆቹ ሳይሄዱ አንቺ ብቻሽን ሄደሽ የህፃን አርበኛ ለመባል ነው ይበቃል ለምን ጮህባታለህ መሄድ ካስፈለገ ይዛት ሂድ በቃ አያግባችሁም በኔና በልጄ መሀል ጣልቃ አትግቡ ደግሞ እሷ መሄድ የምትፈልገው ከጓደኞቿ ጋር ታዲያ እነሱ ከሌሉስ ከአንተ ጋርም ቢሆን እሄዳለሁ አባቢ እሺ እኔ እዛ ሂጅ ምንድን ነኝ ማን ነኝ ልል ነው የአሜን አባት ነኛ የምትለው ይች እሷን ለማድረስ ነው እንጂ ለኢንተርቪው የሚሄድ መሰላት ነው እኔ እኮ የሚያሳስበኝ የእነዚህ ህፃናት ጉዳይ ነው በእውነት ቆይ አባቶቻችን አንዳንድ ጥቃቅን ስተቶች ቢኖሯቸውም ብዙ መልካምና በጎ በጎ የሚባሉ ነገሮች አውርሰውናል እሺ አባቢ ምን ምን ጥሩ ነገር አውርሰዋችሁ አቅ አንዲት ኢትዮጵያ በውስጧ ደግሞ ኢትዮጵያዊነትን አንድነትን ፍቅርን መተሳሰብን መከባበርን ያውም ያንበርትተን እኮ ለቀጣዩ ትውልድ እያወረስን ነው እያወረስን ነው ይላል እንዴ ብዴ ምንድነው ያወረስነው ቅናት ጥላቻን መከፋፈልን አራስንቱን አወርሰናል ነገሩ እውነትህን ግን ይቤ ይህን ነው ታዲያ ውርስ የምትለው እና ጥሩ ጥሩ ነገር ብቻ ነው የሚወረሰው እንደ ሀገር ነበራ ዳንስ እየተለማመድክ ነበር ምን ያደርጋል እናንተ ቋሜንም ብቻ ነው የሰማችኋት የኛም የዳንስ ሾው የቀረውኩ በዚሁ ምክንያት ነው ቤቱ አንዱ ልጅ ባለባበሳችን አልስማማም ማለት እና በልብስ ተጣላችሁ አዎ እኛም ተው ነው አለባበሱ እንድታስተካክሉ ማድረግ አግባብ ነው
ግን ስራውን መተው መልካም አይመስለኝም። አንቺ እንዴ ልጁ ቀላል መስሎሻል? ትሽ ብሎን እኮ ነው ሄደው። እና በቃ ከልጁ ጋር ተነካከሩ እንዴ? ልጁ እኮ የሀገር ፖለቲካ ነው የሚያወራው። ፖለቲካውን የዳንስ ጥበብ ላይ፣ ፖለቲካውን ጓደኝነታችሁ ላይ፣ ፖለቲካውን የማህበራዊ ህይወታቸው ላይ ምን አመጣው? አንቺ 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 ጥሩ አባባሉ። ቆይ ልጁን እጄለዋለሁ። ከሰማክ ነው እሱ ነጥሽ ነው። ልጁ ማውራት እንጂ መስማት አይችልም። እንዳማረብሽ አንተም ለበሳ አሜን እዬ ለብሻለሁ እኮ ስታይኝ ራቁቴን መስላለሁ። አይ እንደነ የባል ልብስ ልበስ ወይ የለኝማ ጌታ መጣለው። ውይ ውሸት። አሜን አባቱ ውሸት አይባልም አላልኩሽም? እሺ ቅታ ግን ይህን ለብሰ ነው በዓሉ ጋር የምትወስደን? ይኸውልሽ አሜን ከልብሳችን ይበልጥ እኮ በልባችን ለበዓሉ የምንሰጠው ግምት ነው ትልቅ ነገር። እኔ እኮ በዓሉን በልብሴ ብቻ አይደለም ታዲያ በልቤ ማከብረዋል። ጎበዝ የኔ ልጅ ይኸውልሽ እንዳንቺ አሟልቼ በልቤም በልብሴም ባከብረው ደስ ይለኝ ነበር። ግን አይዞሽ እዛ ስንሄድ አርበኞች በዩኒፎርማቸው አጊጠው ስለምናገኛቸው ብቻሽን አትሆን። አባቢ ድሉ ግን ያደዋ ነው አይደል? እዴ አሜንዬ ድሉማ የኢትዮጵያ ነው፣ ከዛም አልፎ የመላው አፍሪካ የጥቁር ህዝብ ድል። ታዲያ አደዋ ምንድን ነው? ጦርነቱ የተካሄደበት እኛ ጣሊያኖችን ታታታታታ አርገን የገደልንበትና ያባረንበት ያሸነፍንበት ቦታ ነው እንዴ? ፈረንጆቹን አሸንፈናቸዋል ማለት ነው? ታዲያስ ግን ይሄ ድሮ ነው አሜንዬ፣ ድሮ እኮ ትልቅ ነበር። አሚቲቲዬ ማለት ነው? አሚቲቲዬ ግን ምን መሰለሽ ትልቅ ነበር። ትልቅ ምን ሆናል? ባሻ ምን ልሁን ብለህ ነው እንደዚህ ለብሰህ መጣኸው? እንዴት ነው አርበኛ መሰልኩ? አይ ባሻ መምሰል ምን ዋጋ አለው? መሆን ነው እንጂ። እሱም ቢሆን ዘሬ ቢቆጠር በአባቶቼ አርበኛ ነው። እውነት ነው ባሻ፣ አኳኋኑ ራሱ የአርበኛ ዘር እንዳለብዎ ያስታውቃል። ሰይ ባሽ ንገሪልኝ እንጂ። አቤት አቤት። አልቀረባችሁም፣ ተደጋግፋችሁ ሞታችኋል። ዘርዬ ይልቅ ወሬውን ትተን ልሄድ እንጂ። አለባበስህና ፍጥነትህ እዛ ሄደን አርበኞቹ መሀል ገብተህ አርበኛ ነበርኩ ብለህ ማውራትህ አይቀርም። ታዲያ ምን ይጠየቃል? ዘምቻለሁ እኮ። ወሬማ ደጋግመህ ዘምተሃል። ተው ዘርዬ ተው። እኔ እኮ ስለ አንተ የማወራው ጥሩ ጥሩን ብቻ እኮ ነው። ታዲያ በቃ እንደው ስንቃቃብ እንዋል። እየተናናዱ ከመሃል አይሻልም ብለህ ነው? ልክ ብለሃል። እሱ ነው ቢሻለን። አዎ እዴ ዋናው ያማረብሽ እንደውም አንቺ ነሽ እንዴ? አባቴስ እኔ እኮ ነኝ ልብሱን ያመረኩለት። ለዛ ነው አንዲ በጣም ያማረበት። እኔ እኮ እንዴት አማረበት እያልኩ ነበረ። ኧረ እናንተ ሰዎች ተነሱ እንሄድ። እንዴ ረፈደ እኮ ባሻ። አቸኳኮለህ እኮ ለውጊያ የሚሄድ ነው የምትመስለው። አይዘር ውጊያውንማ አባቶቻችን ጨርሰውታል። ደምተው ሞተው ሰላማዊ አገር አስረክበውናል። ይልቅ አሁን እኔ ፉከር አምሮኛል፣ ነሽጦኛል እኮ ነው። ከነሸጠው ታዲያ እዚሁ ይጀምሩታ። ትፈሩኛላችኋ እንዴ? ለምን ተረወታለ እንዴ? አሜንዬ ባሻ እኮ ፉከራ ከጀመሩ ወደ አንበሳነት ነው የሚቀየሩት። አንበሳ ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ። ይታገሳል እንጂ ይታገሳል እንጂ ብዙ ቢበደልም፣ ይችለዋል እንጂ ብዙ ቢበደልም፣ የሀገሬ ጀግና ወገኑን አይገልም። ኢትዮጵያዊ ጀግና ወገኑን አይገልም። ተተታ ተተታ ሜ ሜ። አየሽ አንበሳ ይሆናሉ አላልኩም? አይቤ እንደው የሰው ልክ የምታውቅ አይመስለኝም ነበር። ድሮም ቢሆን ጭንቅላትህን አደንቀዋል። እሰየና ባኮራውብን የሳሚን ይሄ እኔም ባንቺ እኮራል። ወሽ እንዲህ ነው መውለድ። ይቤ በሉ በሉ እንሄድ። በቃ ልግባና ልልበስ። እንዲህ ሆኜ እኮ ከሄድኩኝ አንዳችን አርበኛ አንዳችን ባንዳ ልንመስል እኮ ነው። አሜን እኛ እንሂድ።
ከናባብ ጋብረን አንደ እንዴ አፊን ምን ማለትሽ ነው? እነሱ አባት አርበኛ እኔ ወጣት አርበኛ አንቺ ልጅ አርበኛ አንቀላቀልም እኮ ዘርዬ በልተነሽ ለጊዜ አጣጣቶሉ ልብስና ሂዱ አሳልይ አንቺም ተነሽና ለባብሽ እንጂ ያለ ሁላችን እኮ በአሉ አይደምቀም ትንቀባቢ ቤተሰቡ በሙሉ አዎ ድሉ የሁሉም ኢትዮጵያዊ ነው አማራው ሞቷል ኦሮሞ ሞቷል ትግሬው ሞቷል ወላይታው ጉራጌው ዶርዜው ሲዳማው ሶማሌው በኒሻንጉሉ አፋሩ ምስራቅ ምዕራብ ሰሜን ደቡብ ሁሉም ለአንዲት ኢትዮጵያ ባድዋ ጦርነት ላይ በአንድነት ተሰውቷል አይገርም ያለምንም ልዩነት ሁሉም አባቶቻችን በአንድነት በመውቱላት ሀገር ውስጥ እንዴትኛ ያለምንም ጦርነት በአንድነትና በሰላም መኖር ያቀርባል